بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم، أما بعد. السلام عليكم ورحمة الله وبركاته. زايم يا أرادني أكفل يا فتح المجيد شرح كتاب التوحيد درساتنا إن شاء الله. أعطيكم بالله فيكم فدلت لا إله إلا الله من الله وسلم. فدلت لا إله إلا الله. فدلت لا إله إلا الله على النفي الإلهية عن كل ما سوى الله تعالى كائنا ما كان. فدلت لا إله إلا الله على النفي الإلهية عن كل ما سوى الله تعالى كائنا من كان، وإثبات الإلهية لله وحده دون كل ما سواه. قد لا إله إلا الله الله سبحانه وتعالى وجه كالوت كيالن مانيوم أكل أملكون يمي بالنقر تنفيالج تنفيالج مالد تكلك كلالج مالد أملكو تلانت ببالفو درسات داينو إله بلو مالد ما ألوه يمي ملك مالدنا. لا إله إلا الله بمن اللبسات كالله سبحانه وتعالى وجه مانيوم أملكو تاي قباوم الله ان الله بتشانو دي ملك يميقبا مالتن ياسيزال مالتن. وهذا هو التوحيد الذي دعت إليه الرسول ودل عليه القرآن من أوله إلى آخره. يه توحيد نو رسولو تلاكبت رسولو تستماروت الله سبحانه وتعالى بقرآن كما جمراس كما جرشا ياستنتنو اندنا استنتني نقرننا أوكان عندنا سرا يفلقن التوحيد عند زهينة التوحيد نوم على تنو. كما قال تعالى اللهم بلوال قول لأكرم الخلق يا رسولنا لنبي صلى الله عليه وسلم بل على تشو أوحي إلي ودينك وحي تورد لني بله بل على تشو أنه نجرك استمع نفر من الجن كجن كويتوسن جروبوتش استمع عدمته فقالوا قرآن كدمت وبالا من الجنوچو إنا سمعنا قرآنا عجبا إنكم بتام يمغرمن قرآن سمعنا يهدي إلى الرشد ودكتتنيا منجد يميمرا يهونن قرآن سمعنا فآمنا به إنيا مامنبت ولن نشرك بربنا أحدا بغيتاچن ماننن ماناغرا እንግዲህ ጂኒዎቹ መጀመሪያ ቁርአን እንደሰሙ لا اله الا الله ብሎ ማለት አላህን የፈጠረው የሚለውን አልተረዱ ማለት ነው። ቀጥታ ያተረዱት ምንድነው? አላህን ብቻ ማምለክ እንዳለባቸው ከአላህ ውጭ በሚመለክ ነገር በሙሉ መካድ እንዳለባቸው ስለገባቸው ነው። እንግዲህ يهدي الى الرشد ያለው ይሄ ቁርአን እኮ ወደ ቀጥተኛ መንገድ የሚመራ ነው። فآمنا به እኛ ማመንበት ولا نشرك بربنا احد عندنا بغيتاشني ان نغرمنا لن بلو مالك لن بعربنيا تعبيديا لزلال لهل جي ان ملكم كالله وجهه مالك. فلا اله الا الله لا اله الا الله يلتو لا تنفع الا من عرف مدلولها نفيا واثباتا. لا اله الا الله سنل በእስባትና በነፊ የምታመላክተውን አውቆ ለተረዳ እንጂ አትጠቅመም። ይሄ ማለት ምንድነው? ሰውየው ላኢላሀ ኢለላህ አለ። ከዛ ውጭ ላኢላሀ ኢለላህ ትርጉሙ ምንድነው? ላኢላሀ ኢለላህ ሲል መከልከል ያለብኝ ነገርስ ምንድነው? ማድረግ ያለብኝስ ነገር ምንድነው? ይሄንን ካላወቀ ሰውየው ላኢላሀ ኢለላህ ቢል ብቻውን ያቺ ቃሏ ምን አጠቅመው? ምንም ነገር አላህ ዘንድ የሚጠቅመው አይደለም። ላኪን ላኢላሀ ኢለላህ قال ابو هالا لا اله الا الله تادرج مليون يتكلكل لا اله الا الله دم ادرج يالچو يادرجن ايه نو لا اله الا الله تردوا له. واعتقد ذلك وقبله وعمل به. واعتقد ذلك لا اله الا الله قال ابو هالا بلبل يمنو وقبله كذا ليقبله نو وعمل به كذا ميسربت نو كذا والا انجي عندو من قال لا اله الا الله دخل الجنه لنا لا اله الا الله بلو
በህይወት እንዳሻው ያገኘውን እየበላ የደስ ያለውን እየሰራ ይኖራል። ይሄ ሰውዬ ምንድን ነው የምንለው? ላኢላሀ ኢለላህን አላወቀም ወይም አላለም። በሸሪዓው የእሱ ላኢላሀ ኢለላህ እንደ ላኢላሀ ኢለላህ ሙዕተበር አይደለም፣ ሚዛን ውስጥ አይቀመጥም ማለት ነው። ለምን አላህ ስብሓነሁ ወተዓላ ላኢላሀ ኢለላህ በሉ ያለን ላኢላሀ ኢለላህ ካለን በኋላ በላኢላሀ ኢለላህ መንገድ እንድንኖር ነው። ልባችን ውስጥ ላኢላሀ ኢለላህ ካስቀመጥም በኋላ አላህ የሚጠላው ነገር ላይ ርቆ ከሽርክ ርቆ አላህን አምልኮ እንዲኖር ከላኢላሀ ኢለላህ የተፈለገውም ስራ ይሄ ነው እንጂ ሰውየው አንዴ ላኢላሀ ኢለላህ ካለ በኋላ የትን ኑሮ በኋላ ነገ ጀነት ሊገባ አይደለም አላለም ነው የሚባለው። ይሄ አስለን ማለት ነው። ወአማ መን ቃለሃ ያላት ሰው ሚን ገይር ዒልሚን ያለ እውቀት ላኢላሀ ኢለላህ ያለ ወእዕትቃዲን ያለ እምነት ላኢላሀ ኢለላህ ያለ ወዓመሊን ያለ ስራም ላኢላሀ ኢለላህ ያለ ፈቀድ ተቀደመ ፊ ከላሚ ልዑለማኢ በባለፈው እኮ የዑለማዎችን ንግግር ቀድሟል አልፏል። አነ ሃዛ ጀህሉን ሲርፉን ጥርት ያለ ጅህልና ነው። ፈህየ ሑጀቱን ዓለይህ ቢላ ረይቢን ያለ ጥርጥር በእሱ ላይ ቅጣት ነው የሚሆንበት። ይሄ ሰውዬ ምን አይነት ሰው ላኢላሀ ኢለላህ ካለ በኋላ ላኢላሀ ኢለላህ የከለከለውን የማይከለከል ላኢላሀ ኢለላህ ስምና ያዘዘውን የማይሰራ ሰው ነገ የውመል ቂያማ በእሱ ላይ ቅጣት ነው የሚሆንበት እንጂ አንድም የሚጠቅመው ነገር የለም ማለት ነው። አንድ ሰው ላኢላሀ ኢለላህ ብሎ ስሙ መሐመድ ነው፣ አንደኛው ክርስቲያን ብሎ ስሙ ሌላ ነው። እነዚህ ሰዎች ተመሳሳይ ውሎ እየዋሉ ተመሳሳይ ሁሉ ነገራቸው አንድ አይነት ከሆነ በዱንያ ላይ እሱ አንድ አይነት ከካፊር አይነት አኗኗር በዱንያ ላይ የሚኖር ሰው ነገ የውመል ቂያማም ከእነሱ ጋር አንድ አይነት ነው። ሰውየው በዱንያ ላይ ባለው መንገድ ነው ነገ የአኺራው መንገድ የሚሆነው። ዛሬ ከሷሊሖች ጋር፣ ዛሬ የነቢዮችን መንገድ የያዘ ነገም የውመል ቂያማ ከእነሱ ጋር ይሆናል። ዛሬ የካፊሮችን መንገድ የያዘ ደግሞ እነሱ የሚያምኑበትን ያመነ የሚሰሩትን በሙሉ የሰራ ስራው በሙሉ ከእነሱ ጋር አንድ አይነት ከሆነ ላኢላሀ ኢለላህ ቢልም ላኢላሀ ኢለላህ ውሸት ነው ማለት ነው፣ ወይም አያውቀውም ማለት ነው። ፈቀውሉሁ ፊል ሐዲስ ነቢ ሰለላሁ ዐለይሂ ወሰለም በሐዲስ ምን ብለዋል? ወሕደሁ ላ ሸሪከ ለሁ ያሉት ተአኪዱን ወበያኑን ሊመድሙኒ ማዕናሃ፣ ተአኪዱን ለማረጋገጫ ነው። እዛ ውስጥ ላለው ትርጉም ማረጋገጫ ነው እንጂ ላኢላሀ ኢለላህ ስንል ከአላሆች እንደሚመለክ እንደሌለ አውቀናል። ዋሕደሁ ላ ሸሪከ ለሁ ማለት ለማረጋገጥ ነው፣ ላኢላሀ ኢለላህን ማለት ነው። ወቀድ አውደሐ አላሁ ዛሊከ ወበየነሁ ፊ ቀሶሲ አልአንቢያኢ ወልሙርሰሊነ ፊ ኪታቢሂ አልሙቢን። አላሁ ስብሓነሁ ወተዓላ ስለ አንቢያዎች ስለ ሩሱሎች ሲነግረን ቁርአን ውስጥ የዚህን ትርጉም በደንብ አድርጎ ገልጾታል፣ አብራርቶታል ማለት ነው። ፈማ አጅሃለ ዑባደ ልቁቡር ቢሓሊህም፣ በዚህ ይህንን ስናይ እነዚህ ቀብር አምላኪዎች በጣም ሓላቸው ምን ያክል ጅህልና ውስጥ ነው ያለው ይላሉ። ወማ አዕዘመ ማ ወቀዑ ፊህ ምን አሽርኪ አልሙናፊ ሊከሊመት ልእኽላስ ላኢላሃ ኢለላህ። እነሱ የወደቁበት ሽርክ፣ ቀብርን አምላኪዎች የወደቁበት ሽርክ ላኢላሀ ኢለላህ ጋር ቀጥታ የሚጋጭ ነው። ላኢላሀ ኢለላህ በሚልበት ሰዓት ሰውየው ከአላህ ውጭ አላመልክም ብሏል። እነዚህ ቀብርን የሚያመልኩ ሰዎች ግን ላኢላሀ ኢለላህ ካሉ በኋላ ዒባዳን ከአላህ ውጭ ላለን ነገር በማዋላቸው ከላኢላሀ ኢለላህ ጋር ተጋጭተዋል ማለት ነው። ሰውየው ላኢላሀ ኢለላህ ካለ በኋላ ቀብር ሂዶ ድረሱልኝ የሚል ከሆነ፣ ላኢላሀ ኢለላህ ካለ በኋላ ቀብር ሂዶ ጠዋፍ የሚያደርግ ከሆነ፣ ቀብር ሂዶ የቀብር አፈር የሚበላ ከሆነ፣ ቀብር ሂዶ አቂሱኝ የሚል ከሆነ፣ ቀብር ሂዶ ልጅ ስጡኝ የሚል ከሆነ ይሄ ሰውዬ ላኢላሀ ኢለላህ ጋር ጦርነት ጀምሯ እንጂ ላኢላሀ ኢለላህ እየሰራ አይደለም ማለት ነው። ለምን ነቢያችን ሰለላሁ ዐለይሂ ወሰለም ላኢላሀ ኢለላህን ሲያስተምሩ ይህን ሊያስቆሙ ነው። ካፊሮቹ እዛ አማልክቶቻቸው ጋር የሄዱ መለመንን እንዲተው ማረድን እንዲተው ነው። ይሄ ግን ላኢላሀ ኢለላህ ካለ በኋላ ነቢዩን ተቀብያለሁ ብሎ ቀብር ሂዶ ካረደ ነቢዩ ሰለላሁ ዐለይሂ ወሰለም ሊያጠፉ የመጡትን ሽርክ መልሶ ጀምሮታል ማለት ነው። እና ይሄ እስልምና ጋር የሚጋጭ ከእስልምና የሚያስወጣ ስራ ነው። አላህ ሱብሓነሁ ወተዓላ ነገም የማይምረው ነው። فإن مشرك العرب ونحوهم جحدوا لا إله إلا الله لفظا ومعنى. የዓረብ ሙሽሪኮች በነቢ ሰለላሁ ዐለይሂ ወሰለም ጊዜ ነበር ላኢላሀ ኢለላህ በሉ ሲባሉ ምን አሉ? ላኢላሀ ኢለላህ አንልም አሉ። ለፍዘን ወመዕነን ሐታ በምላሳቸው ላኢላሀ ኢለላህ አላሉም።
ለምንድን ነው በምላሳቸው ያላሉት? እነሱ ትክክለኛ የአረብ ፉስሓ ተናጋሪዎች ስለሆኑ ላ ኢላሀ ኢለላህን ትርጉም ስለሚያውቁ ነው። ላ ኢላሀ ኢለላህ ብሎ ማለት ላ ማዕቡደ ቢሐቅን ኢለላህ ማለት ነው። እኛ ደግሞ ሌላ እናመልካለን። ስለዚህ ትርጉሙን ስለሚያውቁ ትክክለኛ ተውሂድ ስለገባቸው ላ ኢላሀ ኢለላህ እንልም አሉ። ሌላው ሰው ግን ሙስሊም ነኝ ይላል፣ ላ ኢላሀ ኢለላህ ይላል። ላ ኢላሀ ኢለላህን ትርጉም ስለማያውቅ ከዛ በኋላ ላ ኢላሀ ኢለላህ ጋር ይጋጫል ማለት ነው። وهؤلاء المشركون اقروها بها لفظا وجحدوها معنا ሌሎቹ ሙሽሪኮች ደሞ ሙስሊምነን የሚሉትን በመላሳቸው ካረጋገጡ በኋላ ትርጉማን ግን አልተቀበሉም፣ ትርጉማን አልፈጸሙም። ላ ኢላሀ ኢለላህ ካሉ በኋላ ላ ኢላሀ ኢለላህን ትርጉም ላ ኢላሀ ኢለላህን ስራ አልሰሩም ነው። فتجد احدهم يقولها وهو يأله غير الله بانواع العبادات አንዳንዶቹን ታገኛቸዋለህ ላ ኢላሀ ኢለላህ ይሉና ከዛ በኋላ አምልኮ የተባለውን በሙሉ ከአላህ ውጭ ላለ ሲያውሉ ትመለከታለህ ማለት ነው። ከልሑቢ ወተዕዚሚ እንደ ውዴታና እንደ ማተለቅ ያለ ውዴታ፣ ለአላህ የሚገባው አይነት ውዴታ አለ። ሰዎች መካከል ያለ ውዴታ አለ። ለስም ሙስሊሞች በልቻ ያለ ውዴታ አለ። ሁሉም የተለያየ አይነት ውዴታ አለ። ለአላህ ስብሓነሁ ወተዓላ የሚሰጠው ትልቅ የሆነ ውዴታ አለ፣ ለማንም የማይገባው ያንን ውዴታ ከአላህ ውጭ ለሌላ ይሰጣሉ። የዚህ ማረጋገጫው ምንድን ነው? ለምሳሌ እነዚህ ሰዎች ሲቸግራቸው ወይ አንዳንዱ በጣም ጭንቀት ላይ ሲሆን ካፉ የሚመጣለት ከአላህ በላይ አንዳንዱ የማን ስም ነው? ወይ የሸኹ ስም የመቃብሩ ስም ይሆናል። ሲደነግጥ በጣም ሲፈራ ልቡ ውስጥ ለምንድን ነው? ልቡ ውስጥ ያላቸው ቦታ ከአላህ በላይ ስለሆነ እነዚህ ሰዎች ሐቂቀት ይሄ ጥርጥር የለውም። ለዛ ነው በጣም ጭንቅነት ሲደነግጡ አረሻ እንትና ድረሱልኝ የሚለው አንዳንድ ሰው ምክንያቱም በጣም በሚጨነቅበትና በጣም መውጫ በሚያጣበት ሰዓት የሚያስታውሰው ቀልብ ውስጥ ያለው በጣም የሚወደውን ሰው። ስለዚህ እነዚህ ሰዎች ለአላህ የሚገባውን ውዴታ ለሌላ ሰጥተዋል። ይሄ አንዱ የሽርክ አይነት ነው። ለአላህ የሚገባው ውዴታ ለአላህ ብቻ ነው። ሁለተኛው ደግሞ ተዕዚም። ተዕዚም ማለት ማተለቅ ቦታ መስጠት። እንዳልኳችሁ በሰው መካከል ሰው እንደ ቦታው ደረጃ ይሰጠዋል። ዕልም በዕልሙ፣ አደበኛ በአደቡ። ሁሉም ለአላህ የሚሰጠው ተዓዚም ግን ለማንም ሊሰጠው አይገባም። አሁን ለምሳሌ ሸኽ ነው ተብሎ የሄደበት አፈር እያነሳ መቃም፣ ይሄ የዝም ብሎ የሌለ ተዓዚም አላህ ስብሓነ ወተዓላ የከለከለው አይነት ተዓዚም ነው ማለት ነው። እንደዚህ አይነት ተዓዚም የለም። ከሞተ በኋላ የተቀበረበት አፈር ሰውየው ተቀብሮ ሙቷል። ከሞተ በኋላ እሱ የተቀበረበት ሀታ የተቀበረው ውስጥ ነው፣ ግን ከላይ ያለውን አፈር በውሃ በጥብጦ የሚጠጣለ። ይሄ ሁሉ ተዕዚም ለነሱ ያለው ተዕዚም ወይ ለነሱ ያለው ማሐባ ነው። ይሄ ሁሉ ከሽርክ ጭምርት ነው ማለት ነው። ከልሑቢ ወተዕዚሚ ወልኸውፊ ወረጃኢ፣ መፍራትም ሆነ መከጀል። መፍራት ደግሞ ፍራቻ እንዳለው ፍራቻም አይነት አለው። ሰው ይፈራል ወይ ይደነግጣል። ያ ሳይሆን ትልቅ ፍራቻ ነገ በህይወቴ ሊገለኝ የሚችለው ነገ ቆሜ የምተሳስበው አላህ ነው ብሎ ነው መፍራት ያለበት ሰውየው። ከሁሉም መፍራት ያለበት አላህ ስብሓነሁ ወተዓላ ነው። ካለህበት ህይወት ላይ የተሻለ የሚሆን ጥሩ ሊሰጠ የሚችለው አላህ ነው። ይህንን አይነት ፍራቻ ከአላህ ውጭ ለሌላ ከሰጠ ሽርክ ነው። አንዳንድ ለምሳሌ የሚያወናብድ የሚያጭበረብር ይኖራል፣ እኛ እንሰጣለን እንቀማለን ይላል። አሁን ይህንን ሰውዬ ፈርተን ብዙ ሙንከር እየሰራ ማንናገረው፣ አይ ብንከለክለው ይሄ ሰውዬማ አንድ ነገር ያደርገናል ብለን ከፈራን ይሄ ሽርክ አይነት ነው። ይሄ ሰውዬ ጋር እኮ ብጣላው፣ ይሄን ሰውዬ እኮ እንደዚህ አታርግ ብለው ትዳሬን ይበጠብጠዋል፣ ልጅ ያሳጣኛል፣ ሀብቴን ይቀማኛል። ልክ ይሄ ሁሉ ስልጣን እንዳለው አድርጎ ሰውየውን አስቦ መፍራት አንዱ የሽርክ አይነት ነው ማለት ነው። ሀታ ሰዎቹ አንዳንዶቹ አጭበርባሪዎች ሶላት የማይሰግዱ አሉ። ለሶላት የማይነሱ ቁጭ ብለው እንሰጣለን እንቀማለን የሚሉ ከልዋ ውስጥ ተቀምጠው፣ እንደዚህ አይነት ሰዎች ሀታ እስልምና ውስጥ ምንም ሀዝና ቦታ የሌላቸው አወናባጆች ነው እያለ አንዳንድ ሰው ግን አንናገርም ብሎ አወብድዶ ይኖራል። ለምን ስትለው እንዲህ ቢያረጉኝ እንዲህ ቢያረጉኝ። ይሄ ምንድን ነው ማለት ነው? ፍራቻ፣ ለአላህ የሚገባውን ፍራቻ ለሰው መስጠት ማለት ነው። በእኛ ቀዷና ቀደር ነገ በሚያጋጥመን ነገር በሙሉ ከአላህ ውጭ እኛ ላይ የሚወስን አንድም አካል የለም። ወልኸውፍ ወተወኩል ወዱዓ፣ ተወኩልና ዱዓ። ተወኩል ደግሞ ማለት ወልዕትማዱ ዐለላህ ሱብሓነሁ ወተዓላ ወሽሩዕ ፊሰበቢ። ተወኩል ብሎ ማለት ሰበቡን እያደረሱ በአላህ መመካት ማለት ነው። ዱዓ ብሎ ማለት ደግሞ ይሄ ልመና ነው። ይሄ ትልቁ ሽርክ የተስፋፋው ይሄ ነው። አንድ መለመን ልመና የሚገባው አላህ ነው። የሚሰጠው የሚቀመው አላህ ነው። ከፍ የሚያደርገው ዝቅ የሚያደርገው አላህ ነው።
ስለዚህ መጠየቅና መለመን ያለበት አላህ ሱብሓነሁ ወተዓላ ነው እንጂ ማንም ሰው ጋር ልጅ ስጠኝ እንደዚህ አግራልኝ ህይወቴን አስተካክል ሊባል አይገባም። ሊባል የሚችለው ዱዓ አድርግልኝ ነው ማለት ነው። وغير ذلك من انواع العباده كذو يعلو من عباده عينتوچ ማለት ነው። بل زاد شركهم على شرك العرب بمراتب እንዲያውም ሙስሊምነኝ የሚሉት ሰዎች የሚሰሩት ሽርክ አንዳንድ ጊዜ ሲታይ ከዛ አረቦች ነብዩ ሰለላሁ ዐለይሂ ወሰለም ጊዜ ከነበሩ ሙሽሪኮች የጨመረ ነው ከፍ ያለ ነው። ለምን ቢባል فإن أحدهم إذا وقع في الشدة ሙስሊምነኝ የሚሉ ሙሽሪኮች እነሱ ችግር ውስጥ በሚወድቁ በሰዓት አደጋ በሚያጋጥማቸው ሰዓት በህይወታቸው أخلص الدعاء لغير الله تعالى የዓረብ ሙሽሪኩ ለአላህ ሱብሓነሁ ወተዓላ ሳይሆን ለሌላ ነው ዱዓ የሚለምኑት። በጣም በሚቸግራቸው ሰዓት በጣም በሚጨንቃቸው ሰዓት ምንድን ነው የሚያደርጉት? አላህን ሳይሆን ሌላ ቀብራቸውን ወይ አላህን ሳይሆን ሌላ መሻይኾቻቸውን ነው የሚያመልኩት ማለት ነው ሙስሊም ነን የሚሉት። ويعتقدون انه اسرع فرجا له من الله يشخطري ويمقابرش تري كالله سبحانه وتعالى فتن الى بلو يامنالو ማለት ነው። ልክ እንደ ሻዎቻውን ሲናገሩ ለምሳሌ ያ አላህ ያላችሁ ለምን ጉሮሯችሁ ታድርቃላችሁ? ያ علي يا فاطمه ብትሉ ቶሎ ዳዓው ቶሎ ተሰሚነት ይኖረዋል ይላሉ ማለት ነው። ይሄ ዝም ብሎ ትክክለኛ ሽርክ ማለት ነው ኩፍር ይሄ ነው። እና ሀታ ሙስሊሙም ሆኖ አንዳንዶቹ ያ አላህ ከማለት በእነሱ መሄድ የበለጠ ፍጥነት ይኖረዋል ለዱዓችን የሚሉ አሉ ማለት ነው። ይሄ ትልቁ አንደኛው ሽርክ ነው። بخلاف حال المشركين الاولين بنبي صلى الله عليه وسلم ينبروتين مشركوش كن كزي بتقالايو ينبرو الناس من نبرو فانهم كانوا يشركون في الرخاء واما في الشدائد فانما يخلصون لله وحده. بنبياتين صلى الله عليه وسلم ينبرو مشركوش የሚያሻርኩት ሲመቻቸው ነው። የሚያሻርኩት ሲጠግቡ የሚያሻርኩት ኑሯቸው ሲሞላ ነው። በጣም ሲጨንቃቸው ችግር ላይ ሲሆኑ አላህን ብቻ ነበር የሚጠሩት። እነማ በነቢያችን ሰለላሁ ዐለይሂ ወሰለም የነበሩ ሙሽሪኮች። ሙስሊም ነን የሚሉት ግን በጣም ሲጨንቃቸው ነው እንዲያውም ሌላ አካል ወይ ከአላህ ውጭ የሚጠሩት። ማስረጃው ምንድን ነው ብትሉ አላህ ምን ይላል? ፈኢዛ ረኪቡ ፊል ፉልኪ ባህር ላይ በሚሆኑ ጊዜ ታንኳ ላይ ወይ መርከብ ላይ በሚሆኑ መርከብ የለም በዛ ታንኳ ላይ በሚሆኑ ጊዜ دعوا الله مخلصين له الدين الله سبحانه وتعالى ترت ادرغو يا ملكالو ترت ادرغو يا ملكالو دعاء ادرغالو على بحرو سيمطاچو من سيليا ما بدو سينسا بتام سلميچنقو موت سلميمسلاچو يعني مندنو ميلوت دعوا الله مخلصين لسو بيچانو ميطرو يا الله درسلن ميلوت انما بنبي صلى الله عليه وسلم ينبر مشركوت فلما نجاهم الى البر ወደ የብስማ ወይ ወደ መሬት ያወጣቸው ጊዜ አላህ ሱብሓነሁ ወተዓላ ኢዛሁ ሙሽሪኩን መልሰው ያጋራሉ። የነብያችን ሰለላሁ ዐለይሂ ወሰለም የነበሩ ሙሽሪኮች ሐላቸው እንዲህ ነበር። በጣም ሲጨንቃቸው ያ አላህ ድረስልን ነው። ለምን በእጆቻቸው የጠረባቸው አማልክቶቻቸው እንጨትና ድንጋይ በትክክል እንደማያገለግሉ በዛ ሰዓት ያቆታል ማለት ነው። ከዛ ወዲያውኑ ምንድን ነው የሚሉት? ያ አላህ ነው የሚሉት። ወላኪን ወደኛ ስንመለስ ወደኛ ሐል ስንመለስ ሙስሊም ነኝ ላላህ አላህ አምስቶቁ ተሶላት ሰግዳለሁ የሚለው ሙስሊም ግን ሲቸግረው ነው እንዲያውም ያ ጀላኒ ያ ምናምን ብሎ ጭራሽ የሚጠራው በጣም ሲጨንቀው እና ለዚህም ነው የነሱ ሽርክ ተሻለ ያሉት ማለት ነው። فبهذا يتبينوا አሁን በተናገርነውና ባብራራን እኮ ነገር ግልጽ ይሆናል አን ሙሽሪክ አህሊ هذه الازماني ባሁኑ ዘመን ያሉ ሙሽሪኮች እኮ አጅሃሉ ቢላሂ በአላህ ስብሓነሁ ወተዓላ በጣም የበለጠ ጃሂሎች ናቸው። ወቢተውሒድህ በአላህ ተውሒድም እኮ በጣም ጃሂል ናቸው። ሚን ሙሽሪክ ልዓረብ ወመን ቀብለሁም በነቢያችን ሰለላሁ ዐለይሂ ወሰለም ከነበሩ ሙሽሪኮች ከነቢያችን ሰለላሁ ዐለይሂ ወሰለምን በፊት ከነበሩ ሙሽሪኮች አሁን ያሉት ሙሽሪኮች በጣም ጃሂል ናቸው። ችግሩ የመጣው ምንድን ነው? እነሱ አረበኛ ተናጋሪ ናቸው። ላ ኢላሀ ኢላላህ ማዕና አውቀውታል። የኛ ችግር ምንድነው? ብዙ ሰው ላ ኢላሀ ኢላላህ ማለት ምን እንደሆነ አያውቅም። አሁን በቅርቡ ተስተካከለ እንጂ ድሮ ሲፈሰር ምንድነው ላ ኢላሀ ኢላላህ ሲባል ከአላህ ውጭ የሚሰራ ከአላህ ውጭ ፈጣሪ የለም እንደዚህ ነው የሚባለው። አታ ከላሚዮች ምንድነው የሚሉት? ሙኽተሪዕ የለም ከአላህ ሱብሓነሁ ወተዓላ ለመፍጠር ብቁ የሆነ ወይ ለመስራት ብቁ የሆነ ፈጣሪ የለም ነው የሚሉት። ይሄ ስህተት የሆነ አተረጓጎም ነው። መባል የለበት ምንድነው
በእውነት የሚመለክ የለም ነው። ላ ማእሉሃ ቢሐቅን ኢላላህ ወአነ ሙሐመደን ዓብዱሁ ወረሱሉሁ ማለት ምን ማለት ነው? አይ ወሸሂደ ቢዛሊከ በዚህ የመሰከረ ወሁወ ማዕጡፉን ዓላ ማ ቀብለሁ ዓላ ንየት ተክራሪ ልዓሚሊ ወአነ ሙሐመደን ዓብዱሁ ወረሱሉሁ ማለት ዋው ዓጢፋ ነች። ከበፊቱ አሽሃዱ በሚለው የተዓጠፈ ነው። ዓሚሉ ምንድን ነው? ንያ ይደረጋል። ተክራሩ ልዓሚል ማለት ወአሽሃዱ የሚለውን እዚህ እንቀድራለን ማለት ነው። ይሄ የነሐው ስራ ነው። ወማዕና አልዓብድ ዓብድ ብሎ ማለት ትርጉም እዚህ ምንድን ነው? አልመምሉኩ ልዓቢዱ የሚያመልክ ባሪያ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ለአላህ ስብሓነሁ ወተዓላ ባሪያ ናቸው፣ አምላክ ናቸው እንጂ የሚመለኩ ምንም አምልኮ የሚገባቸው ሰው አይደሉም ማለት ነው። አይ አነሁ መምሉኩ ሊላህ ተዓላ አንድ የአላህ ናቸው ማለት ነው። ወልዑቡድየቱ ልኻሰቱ ወሲፍ ወልዑቡድየቱ ልኻሰቱ ወስፉሁ የነቢያችን ሰለላሁ ዐለይሂ ወሰለም አንዱ ዑቡድያ ኻስ ማለት በጣም ጥርት ያለ ዑቡድያ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም አንዱ ወስፋቸው የነቢዩ ትልቁ ባሪያቸው ትልቁ ደረጃቸው ለአላህ ሱብሓነሁ ወተዓላ የተመረጡ ምርጥ ባሪያ መሆናቸው ነው። አላህ ምን ብሏቸዋል? አለይሰ አላሁ ቢካፊን ዓብደሁ አላህ ሱብሓነሁ ወተዓላ ባሪያውን የሚበቃ አይደለምን ነው ማለት ነው። አላህ ለእሱ ለሆኑ ባሪያዎች በቂ ነው፣ የሚፈልጉትን የሚሰጥ የሚፈልጉትን ደረጃ የሚያደርስ በቂ ነው ነው። ፈአዕላ መራቲብ ልዓብዲ አልዑቡድየቱ ልኻሰቱ ወሪሳላ ከባርነት ከአላህ ስብሓነሁ ወተዓላ ባርነት ትልቁ መቃም ብሎ ማለት ከፍተኛ መቃም ብሎ ማለት የተወደደ መቃም ምንድን ነው? አልዑቡድየቱ ልኻሳ ነው እንጂ ነቢያችን ሰለላሁ ዐለይሂ ወሰለም አንዳንዴ ሁሉም ሰው ሲያሞግስ ሰይድና ወመውላና ብዙ ይላል፣ ግን ለእሳቸው አሽረፍ መቃም ትልቁ መቃም ብሎ ማለት ምንድን ነው? አላህ ስብሓነሁ ወተዓላ የሰጣቸው ባርነት ነው፣ አላህን ማምለካቸው። ከዚህ የበለጠ መቃም ከዚህ የበለጠ ደረጃ የለም ነው። ፈነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ኮ አከመሉ ልኸልቅ ፊ ሃተይኒ ሲፈተይኒ ሸሪፈተይኒ ነቢዩ ሰለላሁ ዐለይሂ ወሰለም በሁለቱ ባሪዎቻቸው በጣም የተሟሉ ናቸው። በምን? አንድ በሪሳላ፣ ሁለተኛ ደግሞ በዑቡድያ። በሁለቱ የተሟላ የሆነ ደረጃ የደረሱ ናቸው ሰለዋቱ ረቢ ወሰላሙ ዐለይህ። ወአመ ረቡብየቱ ወሊላህየቱ ፈሁማ ሐቁን ሊላህ ተዓላ አው ፈሁማ ሐቁ ሊላህ ተዓላ። ሩቡብያ አምልኮትማ ለአላህ ብቻ ሐቅ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ከባርነት ያለፈ ከሪሳላነት ያለፈ ደረጃ የላቸውም። ለምን? ሩቡብያ ይሄ አምልኮት፣ ይሄ መፍጠር መስራት የሚባሉት አይነት ባህሪያቶች በሙሉ የአላህ ብቻ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም አይፈጥሩም። ነቢዩ ሰለላሁ ዐለይሂ ወሰለም የሚሆንን ነገር ነገ አይወስኑም። ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ አይነት ደረጃ የላቸውም ማለት ነው። ወላ የሽሪኩሁ ፊ ሸይ ሚንሁማ አላህንኮ አይጋራውን በሩቡብያ ሚንሁማ መለኩን ሙቀረቡን ወላ ነቢዩን ሙርሰሉን። አላህ ስብሓነሁ ወተዓላ በአምልኮት ላይ ቅርብ መላይካም ይሁን የተላከም ሩሱልም ይሁን አይጋራውም። ቅርብ መላይካ ጅብሪል ዓለይሂ ሰላም አለ። ከባሮች ሁሉ በላጭ ነቢያችን ሰለላሁ ዐለይሂ ወሰለም አሉ፣ በጣም ከፍተኛ ደረጃ ያላቸው በባርነት። ወላኪን ምን አይገባቸውም? ከአምልኮት ምንም ነገር አይገባቸውም። ነቢ ሰለላሁ ዐለይሂ ወሰለም ሶላትም ሆነ ጾም፣ ስግደትም ሆነ ፍራቻ፣ ምንም አይነት ነገር ለነቢዩ አይገባም። ለምን? ቦታቸው አይደለም፣ የተሰጣቸውም አይደለም። ይሄ የተሰጣቸው ይሄ የሚገባውና የባለቤትነቱ ለአላህ ስብሓነሁ ወተዓላ ብቻ ነው ነው። ወቀውሉሁ ዓብዱሁ ወረሱሉሁ ማለት አታ ቢሃተይኒ ሲፈተይኒ ወጀመዐሁማ ደፍዐን ሊልኢፍራጢ ወተፍሪጢ ነቢዩ ሰለላሁ ዐለይሂ ወሰለም ዓብዱሁ ወረሱሉሁ ያለውን ያመጡት ለምንድነው? ኢፍራጥና ተፍሪጥ እንዳይመጣ። ኢፍራጥና ተፍሪጥ ምንድነው? ተፍሪጥ ብሎ ማለት ደንበር ማለት። ነቢዩ ሰለላሁ ዐለይሂ ወሰለምን ያሞግሱ ያሞግሱና የሚሞገሰው ሁሉ ያልቅና በኋላ የት ይገባሉ? ነቢዩ ወደ ማምለክ ይገባል። አቂሱና ይባላል፣ ብዙ ነገር ይባላል ማለት ነው። ለምን? ይሄ ድንበር ተገፋ። ኢፍራጥ ደግሞ ማለት የነቢዩን ድንበር ማሳነስ፣ ከቦታቸው ዝቅ ማድረግ ማለት ነው። አንዳንድ ደግሞ ጠማሞች አሉ። ለምሳሌ ወይ ሐዲስ አንቀበልም ወይ ነቢ ስለ ላ ስለም እዚህ ላይ ስህተት ነበረባቸው የሚሉ ነቢዩ ላይ ጣዕን የሚያደርጉ ሁለቱም ስህተት ናቸው። እኛ ነቢዩ ሰለላሁ ዐለይሂ ወሰለምን የምናስቀምጣቸው አላሁ ስብሓነሁ ወተዓላ የሰጣቸው ደረጃ ላይ ነው። ከዛም ከፍ ማድረግ ጥመት ነው፣ ከዛም ዝቅ ማድረግ ጥመት ነው።
فإن كثيرا ممن يدعي أنه من أمته بزو سو كو يا نبي أمتني بلو يمي موقت أفرط بالغلو قولا وفعلا نبي صلى الله عليه وسلم أنا موقس على بمالت بغلو دبر الفوال مالتنا بنقرم بسرا وفرط بالترك متابع وفرط دم دبر ودوهالا تتوال بترك متابعته ساتشون بمكة الدم ودوهالا كرتوال እንግዲህ ማለት ምንድነው አንዳንዶቹ ሰዎች በተለይ አገራችን ሁለቱም ላይ ነው ወደቁት ባንድ በኩል ተፍሪት አለ ባንድ በኩል ይፍራት አለ ይሄ ደግሞ ምንድነው በውዴታና በማመጎስ ድንበር አልፈዋል ነብዩን ላይ ሰማይ አድርሰዋቸዋል በመከተል ግን ነብዩ ሰለላሁ ዐለይሂ ወሰለም ሐቃቸውን ያሰጣቸው ነብዩ ሰለላሁ ዐለይሂ ወሰለምን በመከተል ያሉትን በመከተል ሲገባ ነብዩ እንዲያሉ ስትለው መዛሃቤ አይፈቅድልኝም ይላል نبي صلى الله عليه وسلم كان بكلك بلاي نودال النبي عليه الصلاه والسلام باند گون متتو باند گون دمو يهنن حديث قال الرسول ستلاچو كمذاباچن گاي گاچال كامام العظم گاي گاچال كشافي گاي گاچال يبالان مالتنا ايه دمو اندو بلا نو نبي صلى الله عليه وسلم يمي ودسو اندزي حالو قال سمينا واطعنا انيا كو نبي صلى الله عليه وسلم تكتاي نچن ولا شافي ولا حنفي كلهم يميلفا نبي لمكتلو ليلا حديث مذهب حديث منجد يفطر يلم እነሱ እንደለውጥ እኛ ደግሞ ነብዩ እንዲያሉ አልহামዱሊላህ ይሄ ከተገኘ ብሎ መከተል ሲገባ በጥርሳቸው ይዘው እኛ ሻፊዒ እና ሐነፊ አገራችን ያለ ትልቅ በላ ድሮ እንደምሰማው እንደው ምንድነው የሻፊዒ ከባቢ ሆነ ከሐነፊ ልጆቻቸውን አይድሩም ይባላል እዚህ ድረስ ማለት ነው እና ይሄ ሁሉ ነብዩ ተረስተው ማለት ነው እንግዲህ ሃይማኖት ተደርጎ እስከመያዝ መዝሐብ ያ ደሞ የጦሪቃ ያ ደሞ የጦሪቃ በሽታ ነው የጦሪቃ ቃድሪያ ይብቻለ ትጃንያ ይብቻለ እነዚያ ብቻቸው ዚክራን ለምንድን ነው ቢድአ ሰውን ይከፋፍላል ሶላት ለምሳሌ በአለም ላይ እዚ የዓለም ሀገር ሰዎች እዚ ለምሳሌ ብንሰባሰብ አላሁ ዒሻ ላይ ሁላችንም በቋንቋ ባንግባባ ሶላቱን አራት ረካ አሰግደን ላያለናል ግን ከዛ በኋላ የኢሻ አውራድ እንበልስኪ ኢሻ አውራድ ብንል እዚ መቶ አይነት አውራድ ይፈጠራል ማለት ነው ሁሉም የራስ ጠሪቃሉ ለምን ቢድዓ ስለሆነ እኮ አንድ ነገር ግን ከነብዩ የታዘዘ ሲሆን አንድ ነው የሚሆነው ጾም ስንል ጾም አልহামዱሊላህ ሁሉም ጾም እኩል ያፈጠራል ከጾም ተራህ ሲሰገድ መሃል ላይ ቢድዓ ይጨመር ቢባል የከየት ላይ ያገር والله ቢሰበሰብ አንግባባ የፓኪስታን የብቻው ቢድዓ አለው ያገራችን የብቻችን አባባል አለን ስለዚህ ቢድዓ አንድ ሰው የሚለያየው ይሄ ነው ማለት ነው የነብዩ ሱና ከሆነ ግን በየአከባቢ የተበተነ ቡኻሪ ሙስሊም ቁርአን ነው ያስማማናል ማለት ነው እና አስለም ይሄ ጦሪቃ የሚባለው በሙሉ ጥመት ነው ከነብዩ ሰለላሁ ዐለይሂ ወሰለም ያልነበረ በኋላ የመጣ ነው ማለት ነው وفرط بترك متابعته واعتمد على الاراء المخالفه لما جاء به በአስተያየቶች ላይ ተመክተው አስተያየቶችን ተከተሉ ነብዩ ሰለላሁ ዐለይሂ ወሰለም አድርጋሉትን አሳረግ ማለት ነው መዝሐብ ይያለ ወተዓሰፈ في تاويل اخباره واحكامه በጣም እንደው አንዳንዶቹ حتى عالم ሆነው ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ሲሸርሑ ምንድነው የሚያረጉት ወደ መዝሐባቸው መውሰድ ነው እንደምንም ብለ ታግለ ወይ ይሄን ሐዲስ ضعف ታረጋለ ሐዲሱን ضعف ማድረግ ካቃተ ደሞ አዙራ አዙራ ወደ መዝሐቡ ተነደዋለ ማለት ነው አንተ ወደ ስም ይሄ ሲገባ አህካሙን የልብን ሐዲስ ወደ መዛብ ማምጣት ይሄ ነው እንግዲህ ወተዓሰፈ ወተዓሰፈ في تاويل اخباره ማለት የነብዩን خبر بتاويل በማድረግ واحكامي የነብዩን ህክሞች በማዞር እና በመትርጉማቸው በመቀየር በጣም ኢጅቲሃድ ያረጋሉ ማለት ነው بصرف عن مدلولها وصدوف عن الانقياد لها ما يفرحها فإن الشهادة أن محمد رسول الله تقتدي الإيمان به وتصديقه فيما أخبره انقدي يمتعني النبي صلى الله عليه وسلم دليل مازور لما سألي نبيات صلى الله عليه وسلم ينزل ربنا إلى السماء الدنيا حين يبقى ثلث الليل الآخر نبي صلى الله عليه وسلم ليلت لنا قاند سوستن يسكر والله يورد ألاك አላህ ይወርዳል ስትላቸው እና ለላህ እና ከኛ ምልከታ መጣውኛማ ይወርዳ መላእክ ነው ብለው ተአዊል ያደርጋሉ ማለት ከየታ መጣው ተአዊል ነብዩ አሉት አላሉትም ሰሃቦች አሉት አላሉትም ኩትበ ሲተውስታ ለየለም ከየት መጣ
በኋላ እኛ ይሄ የኛ መዛብ ነው። ሀታ መዛብ አራቱ መዛብ የለም፣ በኋላ ያመጡት መዛብ ነው። የሚገርመው እኮ መዛቡን ሁሉም ቦታ ራሱ አይከተሉም። ሁሉም ቦታ አይከተሉም። ሲመቻቸው ይከተሉ፣ ሳይመቻቸው አይከተሉ ማለት ነው። ለምሳሌ ሀገራችን ሸኽ ሲሞት ትልቅ ቤት ይሰራል። ሱጃዓ ምንድን ነው የምትለው? ሱጃዓ ምጅመ ወላ ዩጀሰሱ ልቀብሩ ወላ ዩብና አለይህ። ወላሂ ሱጃዓ እንደዚህ ነው የሚለው። ሱጃዓ ላይ ቀብር ኖር አይለቀለቅም፣ ወላ ዩብና አለይህ እሱም ላይ አይካብም ትላለች። እዚህ ላይ መዝለል ነው ማለት ነው። ስለዚህ ከሚመቻቸው ጋር ነው የሚሄዱት ብዙ ሰዎች። ይሄ ነው ትልቁ በላ የሆነው ማለት ነው። አላሁ ሙስተዓን። እና አንደኛው የነቢዩ ጽፈይነ ሸሃደት አነ ሙሐመድ ረሱሉላህ ብሎ መመስከር ተቅተዲ ታስፈርዳለች። አልኢማነ ቢ በነቢዩ ማመን ወተስዲቀው ፊማ አክበር ነቢዩ የተናገሩትን እውነት ብሎ መከተልን ታስፈርዳለች። አንድ ሰው አሽሃዱ አነ ሙሐመድ ረሱሉላህ ብሎ በሚመሰክርበት ሰዓት በነቢዩ አምኗል፣ ነቢዩ የተናገሩትን በሙሉ እውነት ነው ብሎ ተቀብሏል ማለት ነው። ነቢዩ እንደዚህ ይሆናሉ ካሉ መቀበል ነው። አይ ይሄ ከሳይንሱ ጋር ይጋጫል፣ አይመቸኝም፣ ይሄም ኋላ ቀረሽ ነው፣ ይሄ ነቢዩ ስራ ልክ አይደለም፣ ይሄ በዚህ ይሄ ከተባለ አንተ ከሻሃደቱ አነ መሐመድ ረሱሉላህ ከማለት ጋር ችግር አለ ማለት ነው እንጂ በትክክል አሽሃዱ አነ መሐመድ ረሱሉላህ ስንል በነቢዩ አምነናል፣ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት በሙሉ እውነት ነው። አንድ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩትን ኢንካር ያደረገ ሰው ገና እስልምና ውስጥ አልገባም ወይ የነቢዩ ሰለላሁ ዐለይሂ ወሰለም ስራቸው በሙሉ ማለት ነው። ወጣዓቱ ፊማ አመረ ነቢዩ ያዘዙትን ደግሞ መታዘዝ፣ ነቢዩ ይህንን አድርግ ሲሉ ማድረግ፣ ይህንን ሲከለክሉ ወልኢንትሃኡ አማ አንሁ ነሃ ወዘጀር፣ ነቢዩ ሰለላሁ ዐለይሂ ወሰለም ከከለከሉት ደግሞ መከልከል። ነቢዩ ይህን አታድርጉ፣ ነቢዩ ይህን አድርጉ። ነቢዩ ሰለላሁ ዐለይሂ ወሰለም ጥሩ ነገር በሙሉ አዘውናል፣ መጥፎ ነገር በሙሉ ከልከውለውናል። ነቢዩ የከለከሉት ነገር ከሆነ ማንም ሳይንስ ሲምጣ ጥሩ ነው ካለ እኛ እናምነው፣ ነቢዩን ሰለላሁ ዐለይሂ ወሰለም እናምነው። ነቢዩ ይህን ጥሩ ነው አድርጉት ብለዋል አለ እናደርጋለን። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም እዚህ ዝንብ ውስጥ ቢገባ ወደ ውስጥ ክተተውና ከዛ ወጥተህ ጣለው ነው የሚሉት። አሁን ሌላ ሳይንስ መጥቶ እንደዚህ ቢል አዲስ ሀታ ቢያመጡ ማለት ነው ይህን ለጤና ይጎዳ ቢሉ እኛ ነቢዩን ነው የምናምነው ሰለላሁ ዐለይሂ ወሰለም።